ሰላም ሰላም ውድ ተመልካቾቻችን፣ እንግዲህ ባለፈው ስናይ የነበረው ምንድን ነው? ፍሪ ፎል ሞሽን ነው ስናይ የነበረው። ፍሪ ፎል ማለት ምን ማለት ነው የሚለውን ነገር ነበር ስናይ የነበረው። እንግዲህ ፍሪ ፎል የሚጓዘው ምንድን ነው? በአክሰሌሬሽን ዲዩ ቱ ግራቪቲ ብቻ ነው የሚጓዘው ብለን ነው። አክሰሌሬሽን ዲዩ ቱ ግራቪቲ ወይንም ኮንስታንት አክሰሌሬሽን አለው ብለን ነው ኮንሲደር የምናደርገው ብለን ነው የተነጋገር ነው። እና አክሰሌሬሽናችን ደግሞ 9.8 አፕሮክሲሜትሊ ብለን እንወስዳለን ነው። አንዳንድ መጽሐፍ ላይ 9.8 አንድ ይወስዱታል። ኤኒሃው ግን እኛ አሁን የምንጠቀመው 9.8 ነው የምንጠቀመው ማለት ነው። 9.8 ሜትር ፐር ሰከንድ ስኩዌር ነው የምንጠቀመው። እና በዛው ቀጥለን ምንድን ነው ወደ ካልኩሌሽን ከመሄዳችን በፊት ኮንሴፕቹዋል ኤግዛምፕል ቲዮሪ ፓርቱን በደንብ ማወቅ ይጠበቅብናል። እና ኮንሴፕቹዋል ኤግዛምፕልስ እንመለከታለን ማለት ነው። ዛሬ አብራችሁን ቆዩ። እንግዲህ የመጀመሪያው ጥያቄያችን ስንሄድ ምንድን ነው የመጀመሪያው ምንድን ነው የሚለው ኤ ቦል ኢዝ ስሮውን አፕዋርድ ነው የሚለን። እንግዲህ ኳስ ምንድን ነው ወደ ላይ ተወረወረ፣ ዋይል ዘ ቦል ኢዝ ኢን ፍሪ ፎል ነው የሚለን። እንግዲህ ኳሱ እንግዲህ ወደ ላይ ከተወረወረ በኋላ ፍሪ ፎል ነው አክቲቭ፣ እንደ ፍሪ ፎል ነው አክቲቭ የሚያደርገው። እና ኢትስ አክሰለሬሽን ነው የሚለው። ኢትስ አክሰለሬሽን ኢንክሪዝ ይለናል፣ ቢ ዲክሪዝ ይለናል፣ ሲ ኢንክሪዝ ኤንድ ዘን ዲክሪዝ ይለናል፣ ዲ ደግሞ ዲክሪዝ ኤንድ ዘን ኢንክሪዝ ይለናል፣ ኢ ደግሞ ሪሜን ኮንስታንት ነው የሚለን ማለት ነው። እንግዲህ ጥያቄያችን ምንድን ነው የሚለው ኳስን ወደ ላይ ብንወረውር፣ ያው ፍሪ ፎል ነው ብለን የተነጋገር ነው ኳስ ወደ ላይ ቢወረወር ማለት ነው። እና አክሰለሬሽኑ ምንድን ነው የሚሆነው ስንል ወደ ላይ በሚወረወርበት ጊዜ ማለት ነው። ምንድን ነው ኤ ምንድን ነው የሚለው እየጨመረ ነው የሚሄደው ይለናል። ቢ ደግሞ አይ እየቀነሰ ነው የሚሄደው ይለናል። ሲ ደግሞ ዲክሪዝ አይ ሚን ኢንክሪዝ ያደርግና ከዛ በኋላ እየቀነሰ ደግሞ ይመጣል ይለናል። ዲ ደግሞ ምንድን ነው እየቀነሰ ይሄድና ከዛ ይጨምራል ይለናል። ኢ ደግሞ ሪሜን ኮንስታንት ነው የሚለን። እንግዲህ ይህን ጥያቄ ኢትስ ሶ ሲምፕል ምንድን ነው ወደ ላይ ኳስ ስንወረውር፣ እንግዲህ ያው ስለ እንትን ስናወራ ስለ ፍሪ ፎል ስናወራ አክሰሌሬሽናችን ኮንስታንት ብለን እንሄድ ነው። ምክንያቱም ዩኒፎርም አክሰሌሬት ሞሽን እንደሆነ ስለሆነ ያሰብ ነው ምንድን ነው አክሰሌሬሽናችን ኮንስታንት ነው የሚሆነው ማለት ነው። ስለዚህ መልሳችን የሚሆነው ኢ ነው ማለት ነው። ዘን አክሰለሬሽን ኢዝ ኮንስታንት ስሮት ዘ ሞሽን ነው። እንግዲህ ኳሱ ላይ ወደ ላይ የተወረወረው ላይ ደርሶ እስከሚመለስ ድረስ አክሰለሬሽን አንቸንጀር ነው ማለት ነው፣ ኮንስታንት ነው። ስለዚህ ይህን ታሳቢ እናደርጋለን ማለት ነው። ወደ ሁለተኛው ጥያቄ ስንሄድ ምንድን ነው አፍተር ኤ ቦል ኢዝ ስሮውን አፕዋርድ ነው የሚለን። እንግዲህ ኳስ ወደ ላይ ከተወረወረ በኋላ ምንድን ነው የሚለው አየር ላይ ነው የሚሆነው ኳሱ። ዘን ኢትስ ስፒድ ነው የሚለን፣ ስፒዱስ ነው የሚለን። ስፒድ ማለት እንግዲህ ከዚህ ቀደም አውርተናል። ስፒድ ማለት ማለት ከአክሰለሬሽን እንዴት ይቀይ እንዴት ይለያል የሚለው ማለት ነው። እና ስፒዱ ምን ይሆናል ስንል ኤ ምንድን ነው የሚለውን ኢንክሪዝ እያደረገ ይሄዳል ይለናል። ወደ ላይ ነው ኳሱ የተወረወረው ችል በማለት የሚጠበቅብን ነገር ወደ ላይ ሲወረወር ስፒዱ እየጨመረ ይሄዳል ይለናል። ቢ ኤ ማለት ቢ ደግሞ ምንድን ነው ዲክሪዝ እያደረገ ነው የሚሄደው ይለናል። ዲክሪዝ ማለት እየቀነሰ ይሄዳል ማለት ነው። ሲ ደግሞ ምንድን ነው ኢንክሪዝ ኤንድ ዲክሪዝስ ነው የሚለን ይጨምርና ከዛ ይቀንሳል ነው የሚለን ማለት ነው። እንግዲህ መጀመሪያ ላይ ይጨምርና ከዛ ይቀንሳል ነው የሚለን። ዲ ደግሞ ምንድን ነው መጀመሪያ ላይ እየቀነሰ ይሄድና ከዛ በኋላ ይጨምራል ነው የሚለን። ኢ ደግሞ ሪሜን ኮንስታንት ነው የሚለን ማለት ነው። እንግዲህ ይሄኛውን ወደ መልሳችን ስንር ምንድን ነው የሚለው ኳስን ወደ ላይ በምንወረውርበት ጊዜ ለምሳሌ ይሄኛው ኳስ አለ እንበል። ይሄ ኳስ ይሄን ኳስ ወደ ላይ በምንወረውርበት ጊዜ ልክ ይሄድ ይሄድና ማክሲመም ሄት ላይ ሲደርስ እዚህ ላይ ይቆማል አይደለ? እዚህ ድረስ ማለት ነው። ያ ማለት ነው እንግዲህ የወረወርንበት ስፒድ አለ። ከዛ ስፒዱ እየቀነሰ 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 ይሄድና እዚህ ላይ ሲደርስ ስፒዳችን ዜሮ ይሆናል ማለት ነው። እዚህ ላይ ስፒድ ዜሮ ይሆናል። ከዛ ተመልሶ እንደገና ወዴት ይመለሳል? ወደ መሬት ተመልሶ ይሄዳል ማለት ነው። ወደ መሬት ሲመለስ እዚህ ላይ ዜሮ ነበር አይደለ? ልክ ከዜሮ እየጨመረ እየጨመረ ይሄድና ልክ እዚህ የወረወርንበት ሲደርስ ምንድን ነው የሚሆነው? ልክ በወረወርንበት ስፒድ ነው የሚሆነው ማለት ነው። ይበልጣል አይደለም? አሁን ልክ ወደ ላይ የወረወርንበት ለምሳሌ 10 ሜትር ፐር ሰከንድ ቢሆን ሲመለስም ወደ ታች አቅጣጫው ይቀየራል እንጂ ልክ እዚህ የወረወርንበት ቦታ ላይ ሲደርስ የሚኖረው ስፒድ ተመሳሳይ 10 ሜትር ፐር ሰከንድ ነው ማለት ነው። ስለዚህ ይህንን ነው ማሰብ ያለብን ማለት ነው። ስለዚህ ወደ አማራጮቻችን ስንሄድ ምንድን ነው የሚለው መልሳችን የሚሆነው ምንድን ነው? ዲክሪዝ ያደረግና ከዛ ኢንክሪዝ ነው። ምክንያቱም የመጀመሪያው ፋዝ ላይ ከዜሮ ሚን ከወረወርንበት ወይም ይህን ዜሮ ብንለው ግራውንድ ብንለው ከግራውንዱ ተነስተን እስከ ማክሲመም ሄድ ድረስ ባለው አቅጣጫ እየቀነሰ ነው የሚሄደው። ልክ ማክሲመም ሲደርስ ዜሮ ይሆናል። ከዛ ከማክሲመም ይነሳና ልክ ወደ መሬት በሚመለስበት ጊዜ ግን ስፒዳችን እየጨመረ ነው የሚሄደው ልክ የወረወርንበት ስፒድ እስከሚደርስ ድረስ ማለት ነው። እዚህ ድረስ ማለት ነው። ለምሳሌ አሁን እዚህ ላይ በ10 ሜትር ፐር ሰከንድ ወደ ላይ ወረወር ነው ካል
ሲመለስ ልክ እዚች ቦታ ላይ የሚኖረው ስንት ነው? ማይነስ 10 ሜትር ፐር ሰከንድ ነው። ማይነሱ እንዴት ነው የሚያመለክተው ስንል ይሄኛው የመጀመሪያው ወደ ላይ ነበረ፣ ይሄኛው ደግሞ ወዴት ነው? ወደ ታች ነው ማለት ነው። ስለዚህ አቅጣጫ የመለያየት እንጂ ልክ እዛች ቦታ ላይ ሲደርስ ተመሳሳይ የሆነ ስፒድ ነው የሚኖረው ማለት ነው። ስለዚህ መልሳችን የሚሆነው የትኛው ነው ማለት ነው? ዲ ይሆናል ማለት ነው። ስለዚህ መልሳችንን እንጻፈው። ዘ ስፒድ ዲክሪዝስ አንቲል ኢት ሪችስ ዘ ማክሲመም ሄት ነው የሚለን። እንግዲህ ምንድን ነው ማክሲመም ሄት? እስከሚደርስ ድረስ ስፒዳችን እየቀነሰ እየቀነሰ ነው የሚሄደው። ልክ ስተነስተን ልክ ማክሲመም እዚህ ላይ እስከሚደርስ ማለት ነው። ማክስ እስከሚደርስ ድረስ ስፒዳችን እየቀነሰ ይሄዳል ማለት ነው። ዘን ከዛ በኋላ ልክ ማክሲመም ሄት ላይ ከደረሰ በኋላ ማክሲመም በሚደርስበት ጊዜ ስፒዳችን ዜሮ የሆነና ተመልሶ ወደ ነበረበት ይመለስ ነው ማለት ነው። ልክ በሚመለስበት ጊዜ ደግሞ እየጨመረ ነው የሚሄደው። ዘን ኢንክሪዝ ዌን ኢት ሪተርንስ ቱ ዘ ፕሌስ ዌር ኢት ኢዝ ስራውን ነው የሚለው። ልክ ወደ ተወረወረበት አቅጣጫ ሲመለስ ማለት ነው። ወደ ላይ ከተወረወረ በኋላ ወደ ተወረወረበት አቅጣጫ ሲመለስ ስፒዳችን እየጨመረ ነው የሚሄደው ማለት ነው። ስለዚህ አንሰራችን ምንድን ነው የሚሆነው ማለት ነው? ዲ ነው የሚሆነው ማለት ነው። ወደ ሶስተኛው ጥያቄያችን ስንር ምንድን ነው? ኤማን ስታንዲንግ አት ዘ ኤጅ ኦፍ ኤክሊፍ አት ሰም ሄት አባብ ዘ ግራውንድ ነው የሚለን። ስሮውስ ዋን ቦል ስትሬት አፓርድ ዊዝ አን ኢኒሻል ስፒድ ዩ ነው የሚለን። ኤንድ አናዘር ቦል ስትሬት ዳውን ዊዝ ዘ ሴም ኢኒሻል ስፒድ ነው የሚለን። ነግሊኬቲንግ ኤ ሬዚስታንስ ነው እንግዲህ፣ ኤ ሬዚስታንስን ኢግኖር አድርገ ነው ማለት ነው። ዊች ቦል ሃዝ ዘ ላርጀር ስፒድ ዌን ኢት ሂትስ ዘ ግራውንድ ነው የሚለን ማለት ነው። እንግዲህ ወደ እንትናችን ስንር ምንድን ነው ወደ ኤክስፕላኔሽናችን ስንሄድ ማለት ነው። ልክ መጀመሪያ ላይ ይሄኛው ብሎክ አለ ብለን እናስብ። ይሄኛውን ብሎክ በምንመለከትበት ጊዜ ይሄኛው ብሎክ አለ እንግዲህ። ሁለት ኳሶች ነው ሰው የወረወረው። የመጀመሪያው እንዴት ነው የወረወረው? ወደ ላይ ነው የወረወረው። ወደ ላይ ወረወረው እና ወደ ላይ በስንት ወረወረው እንበል? ለምሳሌ በ10 ሜትር ፐር ሰከንድ ማለት ነው። ለምሳሌ አሁን በ10 ሜትር ፐር ሰከንድ ወደ ላይ ወረወረው። ይሄኛው ደግሞ ልክ ሁለተኛውን ኳስ ማለት ነው ወደ ታች ነው የወረወራት በስንት? በ10 ሜትር ፐር ሰከንድ በተመሳሳይ ማለት ነው። ይሄኛው ወደ ታች ነው የተወረወረው ማለት ነው። ይሄኛው ልክ ወደ ታች በ10 ሜትር ፐር ሰከንድ ተወረወረ በተመሳሳይ ስፒድ ማለት ነው። እና ልክ እዚህ ግራውንድ በሚደርስበት ጊዜ የሚኖረው ስፒድ የትኛው ይበልጣል ነው የሚለን ማለት ነው። የትኛው ይበልጣል? ይሄኛው እንግዲህ የመጀመሪያው ኳስ ወደ ላይ ተወረወረና ልክ ማክሲመም ሄት ልክ አሁን ይሄኛውን ፓዝ ብስለው ልክ ማክሲመም ሄት ከደረሰ በኋላ ተመለሰና ልክ በዚህኛው ነው የሄደው። ይሄኛው በነገራችን ላይ እንዲገባን በማለት ነው እንጂ በመጣባት ፓዝ ነው የሚሄደው። ይሄኛው ግን እንዲገባን ልክ እንደዚህ ነው ያደረኩት ማለት ነው። ልክ እንደዚህ ይሄዳል አይደለም። አሁን አቅጣጫችን ልክ ወደ ላይ በሚወረውርበት ጊዜ ልክ እንደዚህ ከሄደ ተመልሶ በመጣበት ነው የሚመለሰው። ግን እንዲገባን ስንል ልክ እንደዚህ አድርጌዋለሁ ማለት ነው። ይሄኛው ደግሞ እንዴት ነው? ይሄኛው አሁን ሁለተኛው ኳስ ማለት ነው። ሁለተኛው ኳስ በቀጥታ ወደ መሬት ነው የሚሄደው ማለት ነው። ልክ ወደ መሬት ነው የሚሄደው እና የትኛው ኳስ ነው ልክ መሬቱን ወይንም ግራውንድ ስነካው ኃይለኛ የሆነ ስፒድ የሚኖረው ነው የሚለን ማለት ነው። እንግዲህ መልሳችን የሚሆነው ምንድን ነው? ሁለቶቹም እኩል የሆነ ስፒድ ነው የሚኖራቸው። ለምን የሚለውን ጥያቄ ስንመለከት ምንድን ነው ልክ ቅድም ሳወራው ነበረ በ10 ሜትር ፐር ሰከንድ ወደ ላይ የምንወረውረው ከሆነ ልክ በሚመለስበት ጊዜ ልክ አሁን እዚህ ላይ በመልሰው ማለት ነው ልክ በሚመለስበት ጊዜ ልክ ከተወረወረበት ቦታ ላይ ሲደርስ መልሶ 10 ሜትር ፐር ሰከንድ ነው የሚሆነው ማለት ነው። ስለዚህ ወደ ላይ 10 ሜትር ፐር ሰከንድ የተወረወረው ኳስ ወደ ታች ሲወርድ ስንት ነው? ልክ ከዚህኛው ተመሳሳይ ሁለተኛው ኳስ ላይ ሁለተኛው ኳስ በተወረወረበት ስፒድ ነው ወደ ታች የሚሄደው ማለት ነው። ስለዚህ ሁለቶቹ ምንድን ነው በተመሳሳይ ሰዓት ይደርሳሉ ማለት ነው። ስለዚህ ወደ ላይ በ10 ሜትር ፐር ሰከንድ ስንወረውረው ተመልሶ እንደገና እዚህ ላይ ዜሮ የሆነና መልሶ እዛች ከተወረወረችበት ቦታ ላይ ሲደርስ 10 ሜትር ፐር ሰከንድ ይሆናል ማለት ነው። ስለዚህ 10 ሜትር ፐር ሰከንድ መጀመሪያ ላይ የነበረን ስፒድ ነው። ከዛ ተመልሶ እዚች ላይ ሲደርስ 10 ሜትር ፐር ሰከንድ ነው ይሄ ኳስ ማለት ነው፣ ይሄኛው ኳስ ማለት ነው። ተመልሶ 10 ሜትር ፐር ሰከንድ ስለሚሆን ወደ ታች ሲወረወር ልክ ሁለተኛውን በወረወርንበት ስፒድ ተመሳሳይ ስለሆነ ያለው ልክ ግራውንድ ሲነካው መልሶ ተመሳሳይ ነው የሚሆነው ማለት ነው። ከሁለተኛው በቀጥታ ወደ ታች ከወረወር ነው ጋር አንጻር ማለት ነው፣ ከዚህኛው ማለት ነው። ስለዚህ ይሄኛውን በዚህ እናጠቃልላለን ማለት ነው። ለማንኛውም እንጻፈው እስቲ። እንግዲህ አንሰራችን ምንድን ነው? ቦልስ ሂት ዘ ግራውንድ ዊዝ ዘ ሴም ስፒድ ነው የሚለን። በተመሳሳይ ስፒድ ነው የሚነካቸው ነው አሁን ቅድም ሳወራ የነበረው ማለት ነው። ልክ ወደ ላይ የተወረወረው ኳስ አለ፣ ልክ በሚመለስበት ጊዜ ተመሳሳይ የሆነ ስፒድ ነው የሚለው ከተወረወረችበት ቦታ ላይ ሲደርስ ማለት ነው። ስለዚህ በቀጥታ ወደ ላይ የወረወረው ኳስ እና በቀጥታ ደግሞ ወደ ታች በ10 ሜትር ፐር ሰከንድ የወረወረው ኳስ ተመሳሳይ ስፒድ ነው ወደ መሬት ሲደርስ የሚኖረው ማለት ነው። ስለዚህ ይህንኛውን እንደዚህ አድርገን እንጨርሳለን ማለት ነው። ሌላው ምንድን ነው? ቱ ቦልስ ኦፍ ዲፈረንት ማስ አር ስሮን ቨርቲካሊ አፕዋርድ ዊዝ ዘ ሴም ኢኒሻል ስፒድ ነው የሚለን። እንግዲህ
ሁለት የተለያዩ ማስ ያላቸው ኳሶች ወደ ላይ ተወረወሩ ይለናል። ልክ በተመሳሳይ ስፒድ ነው የተወረወሩት። ዘን ዊች ቦል ዊል ራይዝ ቱ ኤ ግሬተር ሄይት ነው የሚለን ማለት ነው። የትኛው ኳስ ነው ወደ ላይ ከፍተኛ የሆነ ሄይት የሚሄደው ነው። ለምሳሌ አሁን ይህንኛውን ልክ እንደዛ አድርጌ ብስለው ዝል ላይ ማለት ነው፣ ዝል ላይ እንደገና ልሳለው። ይህኛው ትልቅ ኳስ ነው እንበል፣ ይችኛው ደግሞ ትንሽዬ ኳስ ናት ብንል፣ ልክ ሁለታቸውም ወደ ላይ ነው የተወረወሩት። ወደ ላይ ወረወርኳቸው እና ወደ ላይ በሚወረወሩበት ጊዜ ከፍተኛ የሆነ ሄይት ወደ ላይ የሚሄደው የትኛው ነው የሚለው ማለት ነው። ስለዚህ አሁን እዚህ ላይም ስናወራ እንደነበረው ምንድን ነው ፍሪፎል ኢንዲፔንደንት ኦፍ ማስ ነው ብለናል። ያ ማለት ማስ ላይ ዲፔንድ አይሆንም ብለን ስላወራን የሚኖረው ሄይት ሁለታቸውም ተመሳሳይ የሆነ ሄይት ነው የሚደርሱት ማለት ነው። ስለዚህ ስለ ፍሪፎል ስናወራ ማሱ ትልቅ ሆነ ማሱ ትንሽ ሆነ ምንም የሚያገባን ነገር የለም ማለት ነው። ልክ ስናወራ እንደነበረው ምንድን ነው ዩኒፎርም አክሰሌሬት ሞሽን አይነት ነው ኢኩዌዥናችን እየተጠቀምን ያለ ነው እንጂ ማስ ያለበትን ኢኩዌዥን እኮ አናውቅም፣ አሁን እኛ በምንሰራበት ኢኩዌዥን ማለት ነው። ስለዚህ ይሄንኛውንም ሁለታቸውም ተመሳሳይ የሆነ ሄይት ላይ ነው የሚደርሱት ማለት ነው። ስለዚህ እንጻፈው ቦዝ ቦልስ ዊል ራይዝ ቱ ኤ ግሬተር ሄይት ነው የሚለው። ሁለታቸውም እንግዲህ ተመሳሳይ የሆነ ሄይት ላይ ነው የሚደርሱት ማለት ነው፣ ሁለታቸውም ማለት ነው። ስለዚህ አንዱ 10 ሜትር ከተጓዘ አንዱ ደግሞ ከዛ የሚቀንስበት ወይም የሚበልጥበት አጋጣሚ የለም ማለት ነው። ምክንያቱም ኢንዲፔንደንት ኦፍ ማስ ስለሆነ ማለት ነው። ፍሪፎል ሞሽን ስናወራ ኢንዲፔንደንት ኦፍ ማስ ብለን ስለዋራ ማለት ነው። ስለዚህ ይህንኛውንም በዚህ እንጨርሳለን ማለት ነው። ሌላው ይኛው አምስተኛ ጥያቄ ነው። አምስተኛ በልቱ ይህንን ምንድነው ስካይ ድራይቨር ጃምፕስ አውት ኦፍ ሆቨሪንግ ሄሊኮፕተር ነው የሚለን። እንግዲህ ሄሊኮፕተር በሚጓዝበት ጊዜ ስካይ ዳይቨር የሚባለው ሄሊኮፕተሩ ዘለለ ወይም ጃምፕ አደረገ ማለት ነው። ዘን ኤፌው ሰከንድ ስላተር ነው የሚለን። ልክ ከተወሰነ ሰከንድ በኋላ አናዘር ስካይ ዳይቨር እንደዚሁ ደግሞ ሌላ ስካይ ዳይቨር ደግሞ እንደዚሁ ልክ ከዛው ወጣ ማለት ነው። እንግዲህ ልዩነታቸው በምንድን ነው? በታይም ነው ማለት ነው። and they both fall along the same vertical line ነው የሚለን። እንግዲህ ሁለታቸውም በተመሳሳይ ቨርቲካል ላይን ነው ያሉት ማለት ነው። እንግዲህ ዝላሁን ምንድነው የመጀመሪያው እንትን ልክ ከሄሊኮፕተሩ ወረደ ማለት ነው። ልክ ከወረደ በኋላ ልክ ከተወሰነ ሰከንድ በኋላ ሁለተኛው ሰውዬ ዘለለ ማለት ነው። እና ምንድን ነው የሚለው ኢግኖር ኤር ሪዚስተንስ ነው። እንግዲህ ኤር ሪዚስተንሳችንን ኢግኖር አድርገነዋል ብለን ነው ስለ ፍሪ ፎርስ እናወራ ማለት ነው። ሶ ዛት ቦዝ ስካይ ዳይቨር ፎል ዊዝ ዘ ሴም አክሰለሬሽን ነው። ልክ ሁለታቸውም እንግዲህ በተመሳሳይ አክሰለሬሽን ነው የሚሄዱት ማለት ነው። ወይንም በ9.8 ሜትር ፐር ሰከንድ ስኩዌር ነው የሚሄዱት ማለት ነው። ምክንያቱም ኢት ኢዝ ኮንስታንት ብለን ተስማምተናልና ማለት ነው። ዳዝ ዘ ዲፈረንስ ኢን ዜር ስፒድ ነው የሚለን ስቴዝ ሴም ነው የሚለን። እንግዲህ የሁለታቸው ስፒድ ዲፈረንስ ተመሳሳይ ነው ወይ የሚሆነው ነው የሚለን። ስራውት ዘ ፎል ነው የሚለን። ልክ ሁለታቸውም ወደ ታች ነው እየወረዱ ብለን ብናስብ ተመሳሳይ ነው ወይ ነው የሚለን። ሌላኛው ምንድን ነው ሌላኛው ጥያቄያችን ማለት ነው ዳዝ ዘ ቨርቲካል ዲስታንስ ቢትዊን ዘም ስቴዝ ሴም ስራውት ዘ ፎል ነው የሚለን። እንደዚሁ ደግሞ እንግዲህ የመጀመሪያው የወጣው ሰው እንትን ስካይ ዳይቨር አለ፣ ሁለተኛው ደግሞ የወጣው ስካይ ዳይቨር አለ እና በመካከላቸው ዲስታንስ ይኖራል። ምክንያቱም አንደኛው መጀመሪያ ነው የወጣው ማለት ነው። ስለዚህ የተወሰነ ርቀት ይኖራቸዋል ማለት ነው በመካከላቸው። እና ያ በመካከላቸው ያለው ርቀት ተመሳሳይ ነው የሚሆነው የሚለውን ነገር ነው የሚጠይቀን ማለት ነው። እንግዲህ ወደ መልሳችን ስንሄድ ምንድን ነው አት ኤኒ ጊቭን ኢንስታንት ነው የሚለው። በማንኛውም ኢንስታንት እንግዲህ በተሰጠን ኢንስታንት ውስጥ ላይ ዘ ስፒድ ኦፍ ዘ ዳይቨርስ አር ዲፈረንት ነው የሚለው። እንግዲህ በእያንዳንዷ ሰከንድ ውስጥ ላይ ያለው የስፒድ ኦፍ ዳይቨርስ የሁለታቸው ስፒድ የተለያየ ነው የሚሆነው። ምክንያቱም ምን መሰላችሁ ሁለታቸውም በተመሳሳይ ሰዓት አይደለም የተነሱት። ስለዚህ በተወሰነ ጋፕ መካከል ስለሆነ የተነሱት አንደኛው ቀድሞ ተነሳ፣ ሁለተኛው ደግሞ ዘግይቶ ስለተነሳ ስፒዳቸው በእያንዳንዱ ሰከንድ ውስጥ የሚኖረው ስፒድ ተመሳሳይ አይደለም ማለት ነው። ቢኮዝ ዋን ሀድ ኤሄድ ስታርት ነው የሚለው መጀመ ምክንያቱም ምንድን ነው አንደኛው አስቀድሞ ነው የወጣው ማለት ነው። ልክ ከሄሊኮፕተሩ ማለት ነው። በት ኢን ኤኒ ኢንተርቫል ታይም ኢንተርቫል ነው የሚለው። ነገር ግን በታይም ኢንተርቫል ደረጃ ካወራ ማለት ነው ቅድም ሳወራያቸው የነበረው ኢንስታንት ነው ኢንስታንታኒስ ስፒድ ብለን ያወራ ነው ማለት ነው። እዚህ ላይ ግን ኢንተርቫል የምንወስደው ከሆነ ልክ ከዚህ ሰከንድ እስከዚህ ሰከንድ ባለው ምናምን ብለን ጋፕ የምናስቀምጥለት ከሆነ
ዘ ቱ ዳይቨር ኢንክሪዝ ዜር ስፒድ ባይ ዘ ሴም አማውንት ነው። ነገር ግን ለምሳሌ አሁን በአንድና በሁለት መካከል በሶስትና በአራት መካከል የሚኖረው ብለን የሚጨምርበት የስፒድ መጠናቸው ግን ለሁለቶቹም ተመሳሳይ ነው የሚሆነው ማለት ነው። ምክንያቱም ምን መሰላችሁ አክሰሌሬሽናችን ኮንስታንት ስለሆነ ማለት ነው። ምክንያቱም አክሰሌሬሽናችን ኮንስታንት ስለሆነ ዘይ ሃብ ዘ ሴም አክሰሌሬሽን ጂዚ ኳልስቱ 9.8 ሜትር ፐር ሰከንድ ስኩዌር ብለን ያወራ ነው ማለት ነው። ስለዚህ ይህንኛውን እንደዚህ አድርገን እንሄዳለን ማለት ነው። እንግዲህ ስፒዳችን እንትን አክሰሌሬሽናቸው ኮንስታንት ሆነ ማለት እንግዲህ ቼንጅን ቬሎሲቲያቸው መካከላቸው ያለውም ተመሳሳይ ነው የሚሆነው ማለት ነው። ዜርፎር ዘ ዲፈረንስ ኢን ስፒድ ዚስ ዋን ሪሜን ዘ ሴም ስሮት ዘ ፎል ነው የሚለን እንግዲህ። ስለዚህ ምንድን ነው በሁለቶቹ መካከል ባለው በሆነ ታይም ኢንተርቫል ውስጥ ባለው ስፒዳቸው ተመሳሳይ ከሆነ በተመሳሳይ ኢንተርቫል የሚጨምር ከሆነ ነው ስፒዳቸው ኩል ስቴ ይሆናል ሳይሆን የሚጨምርበት ስፒድ ማለት ነው። ስለዚህ ዲፈረንሳቸው ምንድነው የሚሆነው? ዜርፎር ዘ ዲፈረንስ ኢን ዜር ስፒድ ቢዋን ማይነስ ቢቱ ሪሜን ዘ ሴም ስራውት ዘ ሞሽን ነው የሚለን፣ ስራውት ዘ ፎል ነው የሚለን። ስለዚህ በዛው በፎል ውስጥ ላይ የሁለታቸው ስፒድ ዲፈረንስ ግን ተመሳሳይ ነው የሚሆነው ማለት ነው። ሌላው ምንድን ነው እዚህ ላይ በምንመለከትበት ጊዜ ምንድን ነው ሁለተኛው ጥያቄ ማለት ነው። እዚህ ላይ ማወቅ የሚጠበቅብን ነገር አለ። መጀመሪያ ሪመምበር ዘ ፈርስት ጃምፐር ኦልዌይስ ሃዝ ኤ ግሬተር ስፒድ ነው የሚለው ዛን ዘ ሰከንድ ነው። ምክንያቱም ምን መሰላችሁ መጀመሪያ ላይ ነው የወጣው። ስለዚህ መጀመሪያ ላይ ከወጣ ወደታች በሚወርድበት ጊዜ ደግሞ አክሰለሬሽናችን ወደታች ስለሆነ ስፒዳችን እየጨመረ ነው የሚሄደው። ስለዚህ ስፒዳችን ስለሚጨምር መጀመሪያ የወጣው ስካይ ዳይቨር ሁለተኛው ከወጣው አንጻር ከፍተኛ የሆነ ስፒድ ነው ያለው ማለት ነው። ስለዚህ ይህንኛውንም እንዲታውቁልን ነው የምንፈልገው ማለት ነው። ሌላው ምንድን ነው ዚስ ሚንስ ዛት እንግዲህ ይሄ ማለትን ማለት ነው ስንል የመጀመሪያው ስካይ ዳይቨር ከፍተኛ የሆነ ስፒድ አለው ብለን የምናስብ ከሆነ ይሄ ምን ይነግረናል የሚለውን ስንመለከት ምንድን ነው የጊቭን ታይም ኢንተርቫል ነው። በተሰጠን ታይም ኢንተርቫል ውስጥ ላይ ዘ ፈርስት ዳይቨር ከቨርስ ኤ ግሬተር ዲስታንስ ዛን ዘ ሰከንድ ነው። ስለዚህ በተሰጠን ታይም ኢንተርቫል ውስጥ ላይ ከፍተኛ የሆነ ዲስታንስ ነው ማለት ነው መጀመሪያ የወጣው ማለት ነው። ምክንያቱም ከፍተኛ ስፒድ አለው ካል ምን ማለት ነው በተሰጠን ታይም ኢንተርቫል ውስጥ ላይ ከፍተኛ የሆነ ዲስታንስ ተጉዟል ማለት ነው። ምክንያቱም ምንድነው ስፒድ ማለት ዲስታንስ ዲቫይደድ ባይ ታይም ስለሆነ ማለት ነው። ስለዚህ ይሄ ሁለተኛውን ጥያቄ ይመልስልናል ማለት ነው። ዘን ኮንሲኩዌንትሊ ይለናል ያ ማለት ነው ስንል ይሄ ምን ይሰጠናል ስንል ዘ ሴፓሬሽን ዲስታንስ ነው የሚለው። እንግዲህ ሴፓሬሽን ዲስታንስ ማለት በመካከላቸው ያለው ሴፓሬት ዲስታንስ ማለት ነው። ለምሳሌ አሁን ለአንደኛው ልክ ወደዚህ ይሄኛው ወደታች ነበር እየሄደ ያለው ይሄኛው ደግሞ ልክ እንደዚህ ነው የሚሆነው አይደለ? ስለዚህ ሴፓሬት ዲስታንስ የሚባለው ይሄኛው ማለት ነው። ልክ በሁለታቸው መካከል በዚህና በዚህና በዚህ መካከል ይሄኛውና ይሄኛው እችኛይቱ ዲስታንሳችን ማለት ነው። ወይንም ሴፓሬሽን ዲስታንስ የምትባለው ይችናል ማለት ነው። ዘን በመካከላቸው ያለው ሴፓሬሽን ዲስታንስ በተሰጠን ታይም ኢንተርቫል በእያንዳንዷ ታይም ኢንተርቫል እየጨመረ ነው የሚሄደው ማለት ነው። ስለዚህ ይህንንም በዚህ እንጨርሳለን ማለት ነው። እንግዲህ ለዛሬ እዚህ ላይ ይበቃናል። ላይክ፣ ሼር፣ ሰብስክራይብ አድርጉልን፣ ኮሜንታችሁን ጻፉልን። የጀማሪነታችን ስህተት ሊገኝበት ስለሚችል ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።